ቴክኖሎጂ ላይ እንዳያችሁት በዚህ ቪዲዮ የምናየው እንዴት ዲጂታል አይቲ እንደምናወጣ ነው። የት እናወጣለን፣ ምን ያስፈልገናል፣ እንዴት በሁለት ቀን ውስጥ እናወጣለን እና የዲጂታል አይቲ ጥቅሞችን እናያለን ማለት ነው። እስከ መጨረሻው እዩ። ቪዲዮውን ላይክ በማድረግ ጀምሩ፣ ሌላም ጠቃሚ ቪዲዮዎች ስለምሰራ እንዲደርሳችሁ። እሺ፣ የት እናወጣለን የሚለው የትኛውም የኢትዮ ቴሌኮም ቢሮ በመሄድ አሻራ መስጠት አለብን ማለት ነው። ከዛ ውጭ ባንኮች ይሰራሉ። ንግድ ባንክ፣ አዋሽ ባንክ፣ አቢሲኒያ ባንክ እንደሚሰሩ አውቃለሁ። ባንኮች ጋር መሄድ ትችላላችሁ። ባንኮች ጋር ከሌለ ግን ኢትዮ ቴሌኮም የትኛውም ቅርንጫፍ ላይ ስለሚሰራ እዛ ሂደን ማውጣት እንችላለን ማለት ነው። ከዛ ውጭ ምን ያስፈልገናል ለሚለው የቀበሌ መታወቂያ ካለን የቀበሌ መታወቂያ፣ የባንክ ቡክ ወይም የመስሪያ ቤት መታወቂያችን ይዘን በመሄድ ማውጣት እንችላለን ማለት ነው። ሌላ ምን ጥቅም አለው ለምንለው፣ እንግዲህ አሁን እንደምታዩት ባይናንስን ቬሪፋይ ማድረግ እንችላለን ቴሌግራም ዋሌቶቻችን። ምክንያቱም አሁን ሀምስተር ኮምፓትም፣ ታፕስዋፕ፣ ሌሎች ፒክሲል ላብ እና ሌሎችንም እየሰራችሁ ያላችሁ ግዴታ ቬሪፋይ ማድረግ ስላለባችሁ የቀበሌ ይህ ዲጂታል አይዲ ያስፈልጋል ማለት ነው። ወይም ደግሞ ፓስፖርት ያስፈልጋል። ፓስፖርት ከሌለን ይህ ፓስፖርትን ተክቶ ስለሚሰራ ማለት ነው። ከዛ ውጭ እንዴት በሁለት ቀን ውስጥ ፕሪንት ማድረግ እንደምችል፣ ኦንላይን ማዘዝ እንደምችል በቀጣይ ቪዲዮን ተከታተሉ እናያለን። ጉግል ክሮማችን ከከፈትን በኋላ አይዲ ዶት ጂኦቪ ዶት ኢቲ ብለን ሰርች እናደርጋለን ማለት ነው። ከዛ ሁለተኛው ላይ ከኦርደር ካርድ ፕሪንት ምትላለች፣ እሷን እነካለን። ልክ አሻራ ሰጠን እንደመጣ ማለት ነው። እዚህ ኤስኤምኤስ ይገባልናል። ከዛ እዛ ጋር ይገባልን እናስገባለን ማለት ነው። እዚህ ጋር ፋን ምትላለች፣ ፋዳ ሊያሳን በትላለች። እሷን ከቴክስታችን ሂደን ሪፒ አርገን ፔስት ማድረግ እንችላለን ማለት ነው። ይሄ ማለት ወዲያው አሻራ ሰጠን እንደሰጠን ቴክስት ይላክልናል ሬጅስተር ነው። እዛ ፋን እና ፊን ነበር የሚባል ነው። ከዚህ ውስጥ ግን እኛ የምናስገባት ፋን ናምበር ኖቲፊኬሽን ይላካል። ዜናውን ለማረጋገጥ ኦቲፒ ዋን እናስገባና አሁንም ተበራ ኔክስት እንላለን ማለት ነው። ከዛ እንደምታዩ ከዚህ አመጣ ማለት ነው። ሙሉ ከጀርባም ከፊት ያለ ብር ነው አመጣና፣ ሁለት አማራጭ አለ፣ ፕሪሚየም ሰርቪስ እና ሪጉላር ሰርቪስ እንላለን። ሪጉላር ሰርቪሱ እንደምታዩ 343 ብር ነው የምንከፍለው። ፕሪሚየም ሰርቪስ ደግሞ በሁለት ቀን የሚደርስ ስለሚያልኳቸው ይሄ ነው። በፍጥነት ከፈለግን ዛሬ አዘን ልክ በሁለት ቀን ውስጥ እናስገባለን። ከታች አሁን ፖስታ ቤት ይመጣል ማለት ነው። የትኛው ሳይት መቀበል እንፈልግ ማለት ነው የሚለውን እንመጣለን። ከዛ ፕሮሲድ እንለዋለን ማለት ነው። ከዚህ ምትርምና ሰርቪስ የሚላለን እሷን አንብበን ኮንቲኒው እንለዋለን። እሺ፣ ከዛ ትንሽ እንጠብቃለን ማለት ነው። እሺ፣ እዚህ ጋር አሁን 300ኛውን በኖርማል ነው ያዘዙት። በኖርማል ሰርቪስ ነው 343 ብር ይላል። ከዛ ስልክ ቀይ ያስገባለን ማለት ነው። ይሄ በቴሌብር ሊሆን ይችላል፣ በሲቪ ብር። እዚህ ጋር ሶስት አማራጮች አሉ። አሁን እኔ የመረጥኩኝ እዚህ ጋር ቴሌብር የሚለውን ነው ራይት ያደረኩት። ኤምፒ ሳም አለ፣ ብዙ አማራጮች አሉ። እኔ በቴሌብር መክፈል ስለሆነ ቴሌብር እንመርጣለሁ። እዚህ ጋር ሪሲፕቱን ወይም ደረሰኝን ዳውንሎድ እያደረግ ነው። ሳክሰስ ብሎ ከዛ ሎዲን ሪሲፕት ሲባል ይችን ዳውንሎድ አረጋታለሁ። እሺ፣ ዳውንሎድ አዘዝዋለሁ። ይቺ ልጅን ፖስታ ቤት የሚሄደው ማለት ነው። አሁን እዚህ ጋር ዳውንሎድ እየጨረሰ እየከፈተልኝ ነው እንደምታዩት። ይቺን ሪሲፕት ይዤ ያው ሙሉ ዲቴሉ አለ በስንት ቀን መቼ እንደሚደርስ ነው።